ሰላም ሰላም ደናችሁ ደናናችሁ ወይ በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። እንኳን ወደኔ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ፖስት ማድረጋቸው ቪዲዮዎች ቶሎ እንዲደርሷችሁ ከወደዳችኋቸው ሼር በማድረግ ኮሜንት በማድረግ ላይክ በማድረግ እንደዛውም አስተያየታችሁን ስጡ። አብራችሁን ቆዩ። ዛሬ ይዘን የመጣነው ቆንጆ በጣም ቀላል የሶስት ዱቄቶች ውህድ እንጀራ አገጋገር ነው። በየቤታችሁ ሁላችሁ ሞክራችሁ እንደሚወጣላችሁ እተማመናለሁ። በጣም ቀላል ነው፣ ሞክሩት። ስቴፕ ባይ ስቴፕ ካደረጋችሁ በጣም ይሳካላችኋል። ምክንያቱም ብዙዎቻችን እንጀራ በጣም የሚያለፋ ነገር ነው። ብዙዎቻችን ይሳካልናል፣ ብዙዎቻችን ደግሞ አይሳካልንም። ለማንኛውም ወደ ውህዱ ስንገባ 2 ካፕ የሚሆን ኪኖዋ ፍላወር፣ 2 ካፕ ደግሞ ሶርገም ፍላወር እና ነጭ የጤፍ ዱቄት 3 ካፕ ነው ያደረኩበት። በጣም ምርጥ የሆነ የጤፍ ብራንድ ነው የምጠቀመው። ሁሉ ጊዜም ከመጣ ጀምሮ ይሄንን ብራንድ ነው። በጣም ደስ የሚል የሚስማ በጣም እንጃ ሽታው ራሱ በጣም ነው ደስ የሚለው። አዲስ የተፈጨ ዱቄት ነው የሚሸተው። ካገኛችሁት ብትገዙት ሪከመንድ አደርጋለሁ። እንደዚህ ዱቄቶችን ጨምሬያለሁ። የምጠቀመው ውሃ በጣም የጋለ የሚያቃጥል ብሎ ይሻላል። የሚያቃጥል ውሃ ነው። 24 ሰዓት ነው የሚቀመጠው። እንግዲህ ለብ ያለ የቀዘቀዘ ውሃ ከሆነ አይሰራም። በጣም የሞቀ ውሃ መሆን አለበት። ውሃ ጠብ እያደረግን እንደዚህ በጣም መታሸት ስላለበት በደንብ እናሸዋለን። እንጀራ መጋገር ከጀመርኩበት ጊዜ ጀምሮ እንደዚህ ነው መጋግረው። አንድ ቀን ሳይሳካልኝ ቀርቶ አያውቅም። ሁሉ ጊዜም ይወጣል። ግን አንድም ነገር አልቀይርም። ትኩስ ውሃ መሆን አለበት፣ ሁሉ ጊዜ መታሸት አለበት ሁሉ ጊዜ። እና በእንደዚህ ከሞከራችሁት እርግጠኛ ነኝ ይወጣላችኋል። ጤፉን ሁሉ ጊዜ በዛ አደርግበታለሁ። እናንተ እንደ ምርጫችሁ ነው። እንደዚህ በጣም አቅጥኜ ነው ማቦካው። ምክንያቱም ውሃ በደንብ ጨምርበታለሁ። ያው የሚያቃጥል ውሃ በደንብ ጨምሬ የሚደፋውን ያህል ውሃ ጨምሬ፣ ምክንያቱም በነጋታው ከላይ ትንሽ ስለማፈሰው ማለት ነው። ያንን ያህል ጨምርበታለሁ። ሌላ ውሃ ጨምረን ማቅጠን የለብንም፣ ምክንያቱም ይበላሽብናል። ባለው ውሃ ነው የምናስተካክለው።
እንግዲህ ዳርዳሩ እንደዚህ ጽድት ካደረግን በኋላ በጣም አቅጥነን ነው የምናስቀምጠው። በቂ ውሃ ያስፈልገዋል። ይሄን ያህል ነው፣ ቀጭን ነው እንደምታዩት። አሁን ይሄንን ክድና አድርገን የሞቀ ቀዝቃዛ ነገር አይመቸውም፣ የሞቀ ቦታ ቢሆን ይመረጣል። ከ24 ደቂቃ በነጋታው ማለት ነው 24 ሰዓት በኋላ እንደዚህ ሆኗል። አልሻገተም፣ ከላይ ምንም አልሆነም። ግን ቢሆንም ላዩ ላይ ያለውን አንዳንድ እንደ መሻገት ያሉ ነገሮችን ውሃቸውን አፈሳለሁ። ከላይ እንዳለ አላደባልቀውም። ጥርት አድርጌ ከላይ ያሉትን ካነሳው በኋላ በቂ ነው የምለው ውሃ ሲቀር በሱ ውሃ ዳርዳሩን ጠርጌ ጽድት ካረኩ በኋላ ሚክስ እናደርገዋለን ማለት ነው። ድንገት ግን ሊወፍርባችሁ ስለሚችል ውሃ ቀንሳችሁ እንዳለ አትድፉ። የተወሰነውን ውሃ አስቀምጡት ካስፈለጋችሁ በኋላ ላይ ማለት ነው። እኔ ያው በአይኔ ስለለመድኩት በአይኔ በቂ ነው የምለው ቦታ ላይ ስደርስ በሚቀረው ውሃ ሚክስ አደርገዋለሁ። እንደምታዩት በጣም ቀላል ቂጡ በጣም ለስላሳ ያልተበላሸ ያልያዘ፣ አይኖቹ ደግሞ በጣም ነው የሚያምሩት። ይሄንን ይመስላል። አሁን ይሄ ምን ይወጣለታል? ቀደም ብዬ እንዳልኩት ማለት ነው በጣም ተጠንቅቀን ካቦካ ነው የሚያስፈልገውን ነገር ከሰጠነው እንጀራ ቆንጆ ነው ይወጣልናል። አንዳንዴ የሆነ ነገር ልንቀይር ልንሞክር ስንል ይበላሽብናል። ግን አንድ አሰራር ከሰራልን በእንጀራ ማለት ነው ብዙ ጊዜ ለውጥ አይወድም እንጀራ። አንድ አሰራር ከሰራልን በሱ አሰራር መቀጠል። ይሄንን ይመስላል ማለት ነው። አብሲት የሌለው በ24 ሰዓት ውስጥ የሚጋገር ምርጥ የሆነ እንጀራ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው እንገናኛለን። ሰላማችሁ ይብዛ። ሰብስክራይብ አድርጉ። ፋሚሊ ሁኑ። ቻው ቻው።